ውደየት ቲቪ ቤተሰቦቻችን እንደምንከርማችኋል ይህ ህይወት ወቅታዊ የተባለው ሳምንታዊ ፕሮግራማችን ነው ዛሬ እንግዲህ አንድ እንግዳ ይላችሁ ቀርብ ያለው እንግዳ እንኳን አልልም ያው በሚዲያው እንደ ስታፍ የምናየው እለት እለት ክትትል የሚያደርግ የቤተ ክርስቲያን መሪ ነው እንግዲህ የዛሬው እንግዳዬ ዶክተር ስሞን ሙላት የኢትዮጵያ ቃሊዎት ቤተ ክርስቲያን ዋና ጸሐፊ ነው ዶክተር እንግዲህ ጥሪያችንን ተቀብለ እንኳ እንደና መጣህም አንለም ከኛው ጋር ስላለ ጊዜ ስለመጣህ በጣም ደስ ብሎናል ዛሬ እንግዲህ የምናነሳው ረሰ ጉዳይ ይህ ህይወት ወቅታዊ ነው በዚህ ፕሮግራም በየወቅቱ የተደረጉ በጣም የጊዜው ከረንት የሆኑ ነገሮችን የምናስተላልፍበት ነው እና አንተ ደቡብ ኮሪያ ቆይተ መታሃል ይሄ በሴውል ኢንቼዮን ደቡብ ኮሪያ እንግዲህ ስሙ ትንሽ ያዝ ያደርጋል በሴውል የነበረውን የአራተኛው የሉዛን ጉባኤ ወይም ደግሞ የሉዛን ንቅናቄ ላይ ቆይታ አድርገ መታሃል እና እንግዲህ ስለዛ ጉባኤ ዛሬ ትንሽ አንስተን እናወራለን እና በቅድሚያ እንግዲህ ከአባትህ ረፍቶ በዚህ መልኩ ኦፊሻል በሆነ መልክ በኢንተርቪ ስንገናኝ የመጀመሪያችን ነው ቀደም ፈጥናችሁ ስለተጽናናችሁና ወደ አገልግሎት ደግሞ ስለተመለሳችሁ ደስ ይለናል ያው ሁሉም ህዝብ ከእናንተ ጋር ነበረና በዚህ ጌታ እንባረካለን እንደው ወደዚህኛው ልመለስና የሉዛን ንቅናቄ ጉባኤን ለመሳተፍ ነው ሄድከው አራተኛውን ይህ የሉዛን ንቅናቄ እንግዲህ ለህይወት ቲቪ ቤተሰቦች ለአድማጭ ተመልካቾቻችን አዲስ ነው እና የሉዛን ንቅናቄ ራሱ ምንድን ነው መቼና እንዴት በነማን ተመሰረተ የሚለውን ስ አጭር ትወውቅ አድርገን እንጀምር እሺ አመሰግናለሁ እንደም መልስ ስለተሰጠኝ ድል እንግዲህ የሉዛን ንቅናቄ የሚባለው ከ5ምሳ ዓመት በፊት የተጀመረ ንቅናቄ ነው በዛን ዘመን ቤተ ክርስቲያን እያደገች የዓለም አቀፍ የሚስዮን አገልግሎት እየሰፋ ወንጌል በተለይ ከምዕራባውያን ወደ ሌሎች አገሮች ወደ ደቡብ ወደ እስያ ወደ አፍሪካም ወንጌል እየሰፋ በነበረበት ጊዜ ያ የወንጌል ንቅናቄ ፍጥነት እየጨመረ ባለበት ጊዜ እንዴት እየሄደ ነው ይሄ ነገር መስመር ጠብቆ እንዲሄድ እንዴት እናርግ በአለም ዙሪያ በሚሽን አገልግሎት ላይ ያሉትን ሰዎች አንድ ላይ አሰባስቦ አቅጣጫውን በትክክል እንዲሄድ ለማድረግ በማሰብ በዛን ዘመን በወንጌላያን አማኞች ዘንድ ታዋቂ ከነበሩ መሪዎች ቢሊግራም የሚባሉ ወንጌላዊ እና ጆን ስቶት የሚባሉ ሰዎች እነሱ የጀመሩት ንቅናቄ ነው እና ከ50 ዓመት በፊት በ1974 በኤሮያን አቆጣጠር በሉዛን የተባለ ከተማ ስለተደረገ ነው የመጀመሪያው ስብሰባ ሉዘን ሙቭመንት የተባለው በዛ ተገናኝተው የመጀመሪያውን ስብሰባ ያደረጉበት ወቅት ያን ጊዜ ነበረ እና በዛ ወቅት ከ መቶ በላይ ተሳታፊዎች ነበሩ ከመቶ ሀምሳ ሀገራት የተውጣጡ ሰዎች ነበሩና ቃል ኪዳን ያደረጉበት ለወንጌል ስራ ወንጌልን በአለም ዙሪያ ለማድረስ ወንጌልን ደግሞ በአለም ዙሪያ ሲያደርሱ ማህበረሰባዊ አገልግሎትንም አብሮ መስጠት አስፈላጊ እንደሆነ ወንጌል ዋናው ቢሆንም ከወንጌል ጋር ደግሞ አብሮ ህብረተሰብን የሚነካ አካባቢን የሚነካ አለምን የሚነካ አገልግሎት ማገልገል አለብን የሚል በመንፈሳዊ በማህበራዊ በሥነ ምግባራዊ ጉዳዮች ዙሪያ ክርስቲያኖች አለም አቀፍ በሆነ ሁኔታ ተያይዘው በሚሲዮን ስራ እንዲሳተፉ ለማነሳሳት ነበር እና ይህን ቁርጠኝነት ደግሞ በጽሁፍ የተገለጠበት ባህሎች ወንጌል እንግዲህ ባህል ዘለን ነው ሀገር ሁሉን አቀፍ ነው አንድ ላይ ወንጌልን ስራ እንዴት እንስራ በሚል በዛ ዙሪያ አቋም መግለጫ ያወጡበት የመጀመሪያው ጉባኤ በዛን ጊዜ ነበር የተደረገው እንግዲህ ይሄ ጉባኤ ከተደረገ አሁን አምሳ ዓመቱ ነው ጉባኤው በየ 1 ዓመት የሚደረግ ነው ከዛ ሁለተኛ ጉባኤ ደግሞ ሉዛን ሙቭመንት የተደረገው ፊሊፒንስ ማኒላ የሚባል ከተማ ውስጥ ነበረ እና ደግሞ ያኔ ሲሰበሰቡ ዋና ቲማቸው የነበረው ክርስቶስ እስኪመጣ ድረስ መላውን ወንጌል ለመላው ዓለም እንድታደርስ መላዋን ቤተክርስቲያን ማነሳሳት የሚል ነው ሁሉንም ቤተክርስቲያን ፕሮክሌም ክራይስት አንቲል ሂከምስ ኮሊንግ ደ ሆል ቸርች ቱ ቴክ ሆል ጎስፕል ቱ ደ ሆል ወርልድ ስለዚህ ቤተክርስቲያንን በሙሉ በዓለም ዙሪያ ያለ ቤተክርስቲያን በሙሉ በአንድነት ክርስቶስ ኪመጣ ድረስ ወንጌልን ለመላው ዓለም ለማድረስ የሚል ሐሳብ ይዘው ነበረ እና ደግሞ የሚያደርሱት ወንጌል ሙሉን ወንጌል የክርስቶስን ወንጌል ያልተሸራረፈ ያልተቀያየጠ እውነተኛው የክርስቶስ የማዳን ወንጌልን ሙሉን ወንጌል ሙሉዋ ቤተ ክርስቲያን ተነስታ ለመላው ዓለም እንድታደርስ በሚል ፊልፒንስ ማኔላ ላይ የተደረገ ነበር ይህም የወንጌላውያንን እንቅስቃሴ በአንድነትና በጋራ ሆኖ ወንጌል ወዳልደረሰበት ቦታ ሁሉ እንዲደርስ ቤተ ክርስቲያንን የማነሳሳት ጉባኤ ነበር ይመስለኛል ያኔ ከአገራችንም የሄዱ ሰዎች ከቤተ ክርስቲያናችንም የተወሰኑ ሰዎች የተካፈሉ ይመስለኛል ይሄ እንግዲህ በ1989 ነው ከዛ ወደ ሶስተኛው ጉባኤ ከአስ ዓመት በኋላ ደግሞ የተደረገው አፍሪካ ውስጥ ነበር ደቡብ አፍሪካ ኬፕታውን የሚባል ከተማ ነበር ከሀገራችንም ብዙ ሰዎች በዛ ጉባኤ ተሳትፈዋል እና በዛ ደግሞ በነበረው ጉባኤ አንድነትን በትህትና ማገልገልን በማነሳሳት አለምን በወንጌል መድረስ ነው ወንጌልን ስናገለግል ትህትና ያስፈልጋል የክርስቶስን ትሕትና በመልበስ በአንድነት ሆነን አለምን በሙሉ በወንጌል መድረስ ፕሮሞት ዩኒቲ ሃምብልነስ ኢን ሰርቪስ ኤንድ ቱ ፎር ግሎባል ኢቫንጀላይዜሽን ዞሮ ዞሮ ዋናው የዚህ የሉዘን ሙቭመንት ወንጌል ላለም ሁሉ ማድረስ ነው በቃ ወንጌል ግን በወንጌል ብዙ አይነት የተሸራረፈ የተቀላቀለ ነገር ሳይሆን እውነተኛው የክርስቶስ ወንጌል ቤተ በሁሉም ስፍራ ያሉ ቤተ ክርስቲያኖች ይህንን ወንጌል ይዘው በአለም ሁሉ ማድረስ አለባቸው የሚለውን በማሳሰብ እና ወንጌል በሚገባበት አካባቢ በሚገባበት ሀገር የተለያየ ባህል አለ የተለያዩ ቻሌንጆች አሉ ያንን አልፎ በሚለዋወጥ አለም በሚለዋወጥ ኮንቴክስት የማይለወጠውን ወንጌል በትክክል እንዴት መስበክ እንችላለን የሚል አይነት ሀሳብ ያለው ነው እንግዲህ እነዚህ ይሄኛው በ2010 ነበር የተደረገው ሶስተኛው ጉባኤ በኬፕታውን ነበር እንግዲህ አራተኛው ቅድም መጀመሪያ ላይ ያነሳኸው በሳውዝ ኮሪያ የተደረገው ጉባኤ ነው ከኢትዮጵያ ፕሮባብሊ በትክክል ቁጥሩን አላቀውም ግን 50 ያህል ከ በላይ ሰዎች የተሳተፉ ይመስለኛል ከሌሎች ሀገሮችም ሌሎች ሀገሮች ውስጥ የሚኖሩ ኢትዮጵያውያንም ከተለያየ ሀገር የመጡበት ጉባኤ ነው እንግዲህ ኢንቸን ደቡብ ኮሪያ ውስጥ የተደረገ ነው ዋናው ቲም ወይም እንደ ዋና ርዕስ አድርገው የያዙት ቤተ ክርስቲያን ክርስቶስን በአንድነት ታውጅና ታሳይ በሚል ነበር ሌት ደ ቸርች ዲክሌር ን ዲስፕሌይ ክራይስ ቤተ ክርስቲያን ክርስቶስን ታውጅ ትስበክ የክርስቶስን ታውጅ ማለት የክርስቶስን ወንጌል ክርስቶስን ቃሉን ታውጅ ትናገር እንደገና ደግሞ ታሳይ በህይወት በአኗኗር ባካሄድ ሁሉም ሰው በሁሉም ስፍራ ባለበት ቦታ አማኝ ሁሉ ህይወቱ ራሱ ክርስቶስን የሚያሳይና የሚገልጥ መሆን አለበት በምንሰራው የልማት ስራ ይሁን በተለያየ ሙያ ውስጥ ሁሉም ተሳታፊ በሚሆንበት አማኝ ሁሉ ክርስቶስን ይናገር ክርስቶስን ያውጅ ክርስቶስን ወንጌል ይስበክ እንደገና ደግሞ ክርስቶስን ያሳይ ዲስፕሌይ ያርግ የሚል አይነት ነበር እና እሱም በጣም ትልቅ ጉባኤ ነበር ከአምስት ሺህ በላይ ሰው ነው አጠቃላይ እዛ ጉባኤ ላይ የነበረው ሁለት መቶ አገር ያህል ሰዎች የመጡ ናቸው እና አስገራሚ ጊዜ ነበረ ያው መጽሐፍ ቅዱስ እንደሚነግረው በመጨረሻው ከነገድ ከቋንቋ ከሁሉም ህዝብ አንድ ቀን በበጉ ፊት መዝሙር እንዘምራለን አደል እግዚአብሔር ያን የመንግስተ ሰማያት ቴስት ቅምሻ አይነት ነው ምክንያቱም በአንድ ድምፅ ያሁሉ አገር ዜጋ ሰው ተወካይ መጥቶ ሲዘምር እግዚአብሔርን ሲያመልክ ስለ ወንጌል ሲነጋገር ማየት በጣም የሚያስደስት ነገር ነው ዋናው ነገር እንግዲህ በአንድነት ሆነን አማኞች ወንጌላያን አማኞች በክርስቶስ ኢየሱስ ያመንን ሁሉ ቤተ አንድ ሆና በህብረት ኢየሱስ ክርስቶስን ታውጅ ኢየሱስ ክርስቶስን ታሳይ የሚል ነው እና ይሄ አራተኛው ጉባኤ ይሄንን ይመስላል ጥሩ እንግዲህ ከመጀመሪያው ጀመረህ ከመስረታው በየጉባኤው በየአስር አስር አመቱ ኢንተርቫል የተደረገውን ነገር ዳስህልናል እዚህ ጉባኤ ላይ ተጋባዦች እነማን ናቸው እንደው ተሳታፊዎች የሚገኙ አዎ እንግዲህ ተሳታፊዎቹ ከሁለት መቶ ሀገር የመጡ የተለያዩ ሰዎች ናቸው እንደሚመስለኝ በበፊት አመታት በአብዛኛው የሚመጡት መጋቢዎች ክርስቲያን መሪዎች አክቲቭሊ ሙሉ ጊዜ በምንለው አገልግሎት ውስጥ ያሉ አይነት ሰዎች ይመስሉኛል እኔ የተካፈልኩት ይህም ብቻ ነው ባለፈው ደቡብ አፍሪካ የተደረገው በአጋጣሚ እኔ ውጭ ስለነበር ኳሌልኩም ግን ከዚህ የሄዱ ሰዎች ነበሩ እና ይሄኛው ሞሮፍ ብዙ ወጣቶች የነበሩበት ነበረ ቤተክርስቲያን ላይ አመራር ላይ ያሉ ሰሆን ወጣቶችን በጣም ያሳተፈ እንደሆነ አይቻለው ከዛ ውጪ ደግሞ እኛ ሙሉ ጊዜ አገልግሎት ከምንለቸው ውጭ ያሉ ፕሮፌሽናልስ ሳኪሞች ኢንጂነሮች ህግ አዋቂዎች በተለያየ ሙያ የሚሳተፉ ሁሉ በጣም ብዙ ሰዎች የመጡበት ጉባኤ እንደሆነ ነው ማስተዋል የቻልኩት ብዙ የቤተክርስቲያን ሙሉ ጊዜ የሚያገለግሉ ሰዎች ቁጥር ቀንሶ ሌላው የበዛበትም ይመስለኛል አላማው ለምንድን ነው የሚመስለኝ አንደኛ ይሄ ከትውልድ ትውልድ ሲቀባበል አዲሱ ትውልድ ይህንን የወንጌል ራእይ እንዳይጥለው በምዕራባን ቤተክርስቲያኖች አብዛኛው ኢንክሉዲንግ ሳውዝ ኮሪያ አሁን በጣም የተነቃቃ መንፈሳዊ እንቅስቃሴ ያለበት ሀገር ነው አሁን ግን ብዙዎቹ አጥቢያዎቿቸው ትልልቅ ሰዎች አሉ ወጣቱ ከቤተክርስቲያን እየሸሸ ያለበት ነው ምራባዊ በምራብ ያሉትን ብና ቤተክርስቲያን ቁጥሩ እየወደቀ የአማኙ ቁጥር እየቀነሰ ያለበት ነው ይሄ ጥሩ አካሄድ አይደለም በዚሁ ከቀጠለ ክርስትና በብዙ ሀገሮች እየከሰመ ሊሄድ ነው ስለዚህ አዲሱን ትውልድ ወጣቶችን ለወንጌል ማነሳሳት መቀስቀስ ይሄን ራ ይዘው ከዚህ በኋላ አምስት ዓመት ከዛም በላይ ሊያገለግሉ የሚችሉት ላይ ትኩረት መስጠት የተፈለገ ይመስለኛልና ብዙ ወጣቶች እየተሳተፉበት ነበረ እንዳልኩትም ከሚሽን ኦርጋናይዜሽን ከተለያዩ ከፕሮፌሽናልስ ከሀገራችን ራሱ ተወክለው ከሄዱት ሰዎች በተለያየ ሙያ ያሉ በተለያየ ስራ ላይ የተሳተፉ ከትምህርት ቤቶች ከባንክ ከምናም እና ከሚኒስትሪዎች ሁሉ ሰዎች የተውጣጡበት እንደዚ አይነት ጉባኤ ነበር ከሁለት መቶ የተሰባሰበ ጉባኤ እንደመሆኑ እንደው ከሌሎች ሀገራት አገልጋዮች እና ተሳታፊዎች ጋር የመገናኘት እንዲየትውውቅ እድል ነበረ አዎ እሱ አንዱ በጣም ያስደስተው ነገር እሱ ነው በየትልቅ ጉባኤ እንደመሆኑ በየትንንሽ ደግሞ ግሩፖች ተቀምጠን ጸሎትና ውይይት አለ ስሞል ግሩፕም አለው ትልቅም ቢሆን እና እኔ የተቀመጥኩበት ለምሳሌ አንድ አሜሪካዊ አለ አንድ ህንድ አለ አንድ ናይጄሪያዊ አለ አንድ እንግሊዛዊ አለ እና እንደዚ አይነት ግሩፕ ነው አንዳንዱ ቴብል ላይ ስትሄድ ከክርስትና ብዙ የሌለባቸው ከሚመስሉ ሀገሮች የመጡ ኃይለኛ ስደት ካለባቸው አገሮች የመጡ እና ጉባኤ ውስጥ ራሱ እንዳሉም ቢታወቅ ችግር ሊፈጠርባቸው የሚችል ሰዎች ሁሉ ያሉበት ጉባኤ ነው እና ሁለት መቶ አገር ማለት ኦልሞስት ሁሉም ሁሉም እንዳውም አንዳንዶቹ ኦፊሻሊ በዩናይትድ ኔሽን እውቅና ያላገኙ ሀገሮች ሁሉ ተወካዮች ያሉበት ነው እና ከሁሉም አይነት አገር ሰዎች ጋር መገናኘት እዚህ ጋር አንተ ከየትነ ስትለው ከሆነ ኢራን ይሆናል አንተ ከየትነ ከፓኪስታን ነው አንዱ ከህንድ ነው አንዱ እና እሱ በጣም በቃ የክርስቶስ አካል የምትባለው ቤተ ክርስቲያን የምንለው አንዳንዴ ሀሳባችን በጣም ጠባብ ነው አጥቢያችንን ነው የምናስበው ቢበዛ ቤተ እምነታችንን ቢበዛ የሀገራችን ቤተ ክርስቲያን ብለን ነው የምናስበው ይሄ ግን የክርስቶስ ወንጌል ቤተ ክርስቲያን ማትታየዋ ይባላል አንዳንዴ ዩኒቨርሳል ቸርች በአለም ዙሪያ ያለች ጌታ በሁሉም ሀገር በሁሉም ስፍራ በሁሉም ነገድ በሁሉም ዘር ውስጥ ወንጌል እየሰራ ያለ መኖሩን የምታይበት እግዚአብሔርን ስለዛ የምታመሰግንበት ነው እና እንደዛ አይነት ኤክስፒሪየንስን ነው ይሄ ትልቅ መድረክ ነው እንግዲህ እውነት ነው ወንጌል ድንበር ዘለል ነው ባህል ዘለል ነው በተለይ ደግሞ አሁን እንዲህ አይነት ጉባኤዎች ላይ መገኘት ልብንም ያሞቃል አንዳንዴ የሉም ተውጠዋል የምትላቸው ሀገራት ውስጥ ጭምር እግዚአብሔር ቅሬታዎች እንዳሉት ያሳያልና ትልቅ ነገር ነው እንደው ዶክተር ወደዚህ ልመልስህና ይህውን የሄድክበት ጉባኤ አጠቃላይ ጭብጡ ማዕከላዊ ጭብጡ ወንጌል ነው ወንጌልና ወንጌል ነው ከኢትዮጵያ ቃሌዎት ቤተክርስቲያን ተልኮና ራእይ አንጻር እንደው እንዴት ይታያል እስቲ ሁለቱን አሰናስለህ ብታሳየን በጣም ጥሩ ጥያቄ ነው እንግዲህ ክርስቶስን ማወጅና መግለጽ ማሳየት ነው ብያለሁ ዋና ቲሙ እና ይሄ መጽሐፍ ቅዱሳዊ ነው ቃሌዎትን ብቻ ሳይሆን ለመላው አማኞች ሁሉ ጌታ የሱስ ክርስቶስ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ሀይልን ትቀበላላችሁ በኢየሩሳሌም በይሁዳ በሰማሪያ እስከ ምድር ድረስ ምስክሮቼ ትሆናላችሁ እናንተ ምስክሮቼ ናችሁ ብሎ ተናግሯል እና ይሄ ወንጌልን የመስበክ ሀላፊነት የሁላችንም ነው የአማኞች ሁሉ ነው በኢየሱስ ክርስቶስ እውነተኛ አምኖ የዳነ ሰው ይህን ያዳነውን ጌታ ህይወት የሰጠውን ጌታ ለሌሎች ማስተዋወቅ መለኮታዊ ትእዛዝ ነው ተልኮ ነው እና በዛ አንጻር ስናየው ክርስቶስን እናውጅ የሚለው ሀሳብ ሁላችንም የሚነካ ነው ብዬ አስባለሁ አንድ አማኝ በአመት ውስጥ በወር ውስጥ ወይም ካመነበት ጊዜ ጀምሮ በአምስት ዓመት ለአንድም ሰው እንኳን መስክሮ ማያ ከሆነ ክርስቶስ ያድናል ማይል ከሆነ ጓደኛው በክርስቶስ ካላመነ ወደ ወዴት እንደሚሄድ መጽሐፍ ቅዱስ ግልጽ ነው እና ያንን ኃላፊነት እንድናስብ የሚያደረግ እንደሆነ ያየሁት ወንጌላያን አሉ መጋቢዎች አሉ ፕሮፌሽናልስ አሉ መንፈሳዊ አገልግሎት የሚሰሩ አሉ የእነሱ ስራ ነው ብለን የምናስብ ከሆነ ወንጌል ሳይደርሳቸው የሚጠፉ ብዙ ሰዎች ይኖራሉ አንዱ ትልቁ ኤንፈሲስ በዚህ ጉባኤም የነበረው ነገር ምንድን ነው የቤተ የቤተክርስቲያን አገልጋዮች ላይ ብቻ የወንጌሉን ስራ ከተው ነው ብዙ ወንጌል ሳይደርሳቸው የሚጠፉ ሰዎች ይኖራሉ ስለዚህ ሁሉም ወንጌላዊ ነው ሁሉም ሰባኪ ነው ሁሉም መስካሪ ነው የሚል ነው ስለዚህ ይሄንን እንደ ቃሌዎት ቤተክርስቲያን መውሰድ አለብን አሁን ወደ ቃሌዎት ስመጣ እኛ መቶኛ ዓመታችንን ልናከብር እየተዘጋጀን ነው እንግዲህ አንድ በሀያ ሀያ ላይ ቃሌዎት አንድ መቶ ዓመት እድሜዋ ይደርሳል ብለን እየጠበቅን ነው እና ለዛ ራእይ አስቀምጠናል ከአንድ አራት ዓመት በፊት ለሰባት ዓመት ያወጣ ነው እቅድ ነበረ እና ምን የሚል እቅድ ነው በዛን ጊዜ ወደ 10 ሚሊዮን ያህል አባሎች እንዳሉን ነበረ የምናውቀው ስለዚህ አስር ሚሊዮኑን በሰባት ዓመት ውስጥ ሀያ ሚሊዮን ለማድረስ አባሎቻችንን አስበናል እና በሰባት ዓመት ውስጥ ከአስር 10 ሚሊዮን 20 ሚሊዮን ምዕመናንን ለማፍራት በሰባት ዓመት ውስጥ ሌላ አስር ሚሊዮን ለመጨመር ማለት ነው ይህን ራአይ ስታየው ማይቻል ይመስላል ምክንያቱም አስር ሚሊዮን ለመድረስ ዘጠና ምናምን ዓመት ፈጅቶብናል እንዴት ነው በስድስት ሰባት ዓመት ውስጥ እጥፍ የምናደረገው የሚል ይሄ የሚሆን አይነት አይደለም የሚል ሀሳብ ነበር አንዳንዶች የሚያነሱት ጥያቄ ነበር ግን የእኛ ስትራቴጂ ሲምፕል ነው አንድ አማኝ ለሌላ አንድ ሰው ወንጌልን ሰብኮ ወደ ጌታ ካመጣ ለዛ ሰው ጸልዮ መስክሮ የሚመሰከርለት ሁሉ ወደ ጌታ አይመጣም ግን ቢያንስ እንደ አንድ ሰው እንኳን ወንድሙ ሊሆን ይችላል አጎቱ ሊሆን ይችላል ፋሚሊ ከሆነ ልጁ ሊሆን ይችላል ልጆችም ቢሆን ከክርስቲያን ቤተሰብ ስለተወለዱ አውቶማቲካሊ ክርስቲያን አይሆኑም ወንጌል ሰምተው አምነው ተቀብለው በራሳቸው እድሜያቸው ሲደርስ መወሰን አለባቸው ስለዚህ እያንዳንዱ አማኝ ይህንን ተልኮ የወንጌል ተልኮ ሲሪየስ ሊወስዶ ቢያንስ ሌላ አንድ ሰው ወደ ጌታ ካመጣ አስር ሚሊዮን አባል ወደ ሀያ ሚሊዮን ይደርሳል ስለዚህ ይሄ ሲምፕል ካልኩሌሽን ነው አሁን መጠየቅ ያለብን ግን እንደ ቃሊዮት ሌሎችም ወንጌላን አብያተ ክርስቲያናት ያሉ ምእመናን ይህን የሚሰሙ ለስንት ሰው ወንጌል ተናግር ያለው ነው በእኔ ምስክርነት ክርስቶስን በማወች ክርስቶስን በህይወት በማሳየት ለማምስክር ሆኛለሁ እኔ ያገኘውትን የማዳን ወንጌል የዘላለም ህይወት ሌሎች እንዲያገኙ ምን አድርግ ያለው ብሎ እያንዳንዱ መጠየቅ አለበት ያንን ወደ ጌታ ለማምጣት መመስከር መጸለይ ያስፈልጋል እንደገና ደግሞ መስጠትም ያስፈልጋል እኛም ማንደርስበት ቦታ የሚሄዱ ወንጌላያን አሉ ሚሽነሪዎች አሉ በገንዘባችንም ወንጌልን መስራት እንችላለን ስለዚህ ከኛ እቅድ አንጻር ስናየው አሁንም ቢሆን ወደ ሶስት ዓመት ቀርቶናል በዚህ ሶስት ዓመት ውስጥ እያንዳንዱ አማኝ ሌላ አንድ ሰው ጸልዮ ሰብኮ በህይወቱም መስክሮ አንድ ሰው ወደ ጌታ ካመጣ ኢቭን በሶስት ዓመት ውስጥ ደብል ማድረግ እንችላለን ማለት ነው ስለዚህ ይሄ ከቤተ ክርስቲያናችንም ራእይ ጋር ጌታ ከሰጠንም ተልኮ ጋር የሚገናኝ ነው ጌታ እንግዲህ አህዛብን እንግዲህ ሂዱና አህዛብን ሁሉ በውልድ መንፈስ ቅዱስም እያጠመቃቸው ያዘዝኳቸው እንዲጠብቁ ያስተማራቸቸው ደቀ መዝሙር አድርጓቸው ነው የሚለው የእኛ ተልኮ በእርግጥ ከወንጌል ሰብኮ ከማምጣት ያልፋል ያመነውን ደግሞ ጌታ የሱስ ክርስቶስ ያዘዘውን ትእዛዝ ሁሉ ማስተማር ይፈልጋል ያስተማርናቸው ሰዎች ጌታን በትክክል አውቀው ደቀ መዝሙር የክርስቶስ የተሰጡ ተከታዮች ከሆኑ ድረስ ይቀጥላል ፕሮሰሱ ይሄ የሁላችንም ኃላፊነት ነው እኛ አሁን ከ20 ሚሊዮን አባል ይኑረን ስንል 20 ሚሊዮን እጅ አውጥቶ ጌታን ተቀብያለሁ የሚል ብቻ አይደለም የምንፈልገው እውነተኛ መሆኑን ማረጋገጥ እንፈልጋለን ሁለተኛ ደግሞ ያ ያመነው ሰው ያመነውን በትክክል የገባው ክርስቶስን የሚከተል እንደገና እሱ ደግሞ ለሌላ የሚመሰክር በህይወቱ ጌታን የሚያሳይ እንዲሆን ነው የሚያስፈልገው ጌታ አማኞችን ብቻ ሳይሆን ደቀ መዝሙር አድርጓቸው ያለን ይህ እንግዲህ ከቤተ ክርስቲያናችን ራይ እና ተልኮ ጋር ይገናኛል ሁለተኛው ነገር ክርስቶስን ማወጅና ማሳየት መግለጥ ብለናል አይደል ስለዚህ ክርስቶስን ወንጌል የምንሰብከው ከቃል ባለፈ ነው ብዙ አማኞች አሉ በዚህ ምድር ላይ እኛ አቃሌዎትም በጣም ብዙ አባሎች አሉን አንዳንዱ ነጋዴ ነው አንዳንዱ ተማሪ ነው አንዳንዱ የመንግስት ሰራተኛ ነው ባለስልጣን ነው አንዳንዱ የተለያዩ አገልግሎት ዘርፍ ውስጥ የሚሳተፍ ነው የትኛውም ቦታ ይሁን እዛ በተቀመጠበት ቦታ ክርስቶስን የማሳየት ኃላፊነት ደግሞ አለበት ጌታ የሱስ ክርስቶስ ሲናገር እናንተ ያለም ብርሃን ናችሁ በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላል ስለዚህ ብርሃን እንደሆንን አውቀን ባለንበት ቦታ የክርስቶስን ብርሃን እንድናበራ የተጠራን ሰዎች ነን እኛ የራሳችን ብርሃን የለንም እኛ ከጨለማ ወደሚደነቅ ብርሃን ያመጣን ጌታ ነው ግን ብርሃን የሆነው ጌታ እኛ ላይ ያበራው ብርሃን ሪፍሌክት ማድረግ መቻል አለበት ሰው ከክርስቶስ ጋር ከተገናኘ የክርስቶስ ነገር ከገባው የክርስቶስ ጽድቅ የክርስቶስ ኃይል በህይወቱ መለማመድ ሲጀምር ሰው እሱን ሲያይ የክርስቶስ ነጸብራቅ ይታየዋል ስለዚህ ባለንበት ቦታ እንድናበራ የተጠራን ሰዎች ነን በሌላ ቦታ ጌታ ሲናገር መብራትን አብርተው ከእንቅበታች አይደለም እንጂ በመቅረዙ ላይ ያኖሩታል በቤት ላሉት ሁሉ ያበራል መልካሙን ሥራችሁን አይተው በሰማያት ያለው አባታቸው እንዲያከብሩ አባታችሁ እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል ስለዚህ እንደ ቤተ ክርስቲያን እንደ አባሎች በጣም ብዙ አባል አለን ግን ምን ያህሉ ክርስቶስን እያሳየ ነው ምን ያህሉ የተለየ ህይወት ይኖራል ካላመነው ሰው ህይወት የተለየ ህይወት ነው ወይ የምንኖረው የትኛውም ፕሮፌሽን የትኛውም ሥራ ላይ እንሰለፍ በየትኛውም ቦታ እንሆን ማመናችን የጌታ መሆናችን ይለያል ወይ አሁን የብዙ የወንጌላያን አማኞች ችግር በዚህ ዘመን ያለው ከሌላው የተለየን አይደለን። በድሮ ጊዜ በደርግ ጊዜ ጴንጤ ከሆነ ያስታውቃል ቢጠሉም ቢወዱህም የጴንቴ ነው ምናምን ነው ይሉሃል አሁን ግን በጣም በብዙ ነገራችን ባለንበት ቦታ ነኝ ካላለ ጴንጤ መሆኑ የክርስቶስ መሆኑ የማይታወቅ ክርስቲያን የበዛበት ዘመን ላይ ነው ያለ ነው ይሄ ደግሞ አደጋ ነው እና እንድንጠይቅ የሚያደረገን እውነት አማኝ ነው የተባለው ሁሉ በትክክል ወንጌል ገብቶት አለይ ክርስቶስ ገብቶት አለይ አምኖ ነገር እንጠይቅ ያደረገናል ጌታን የሚያስደስተው ይህን ያህል ህዝብ አለኝ ቤተ ክርስቲያን እንድንል አይደለም የተለወጡ ጌታቸውን የሚያውቁ የሚወዱ የሚከተሉ ስንት ሰዎች አሉ ደቀ መዝሙር ነው ጌታ የሚፈልገው ስለዚህ ይሄ ለእኛም ትልቅ ቻሌንጅ ነው ስለዚህ ከኛ ስትራቴጂክ ፕላን ጋር እንዴት ነው የሚሄደው ላልከኝ ኢየሱስ ክርስቶስን ወንጌል እያንዳንዱ አማኝ ይስበክ ቢያንስ በሚቀጥሉት እንደ ቃሌዎት ሶስት ዓመት ቀርቶናል ቢያንስ እያንዳንዱ አንድ ሰው ወደ ያምጣ የሚለው ደጋግመን ካሁን በኋላ የምናወራው ነገር ይሆናል ያ የመጣው ሰው ደግሞ ዝም ብሎ አምኗል ብቻ ሳይሆን ቤተ ክርስቲያን ውስጥ ቆይቶ ህብረት መስርቶ አድጎ ደቀ መዝሙር ሆኖ ሌላው እንዲያመጣ ማድረግ ሁለተኛ ያመንነው ደግሞ ሰዎች በሙሉ በህይወታችን በኑሯችን ክርስቶስን ማሳየት የክርስቶስን ማንነት የሚገልጥ ህይወት ፐርፌክት እንሆናለን ማለት አይደለም ድካም ይኖረናል ስትራግል ይኖረናል ግን ደግሞ ንስ በመግባት ወደ ጌታ በመቅረብ የክርስቶስን ማንነት የሚያሳይ ህይወት መኖር አለብን የሚለው እንግዲህ ይሄ ከኛ ከቃሌዎት ብቻ ሳይሆን መላው የመጽሐፍ ቅዱስ ከሚያስዘን ነገር ጋር ይገናኛል ይሄ ሉዛን ኮቨነንት የአራተኛው ጉባኤ ላይ ትኩረት የተሰጠባቸው አራት ኤሪያዎች አሉ እነሱን በዛው ልናገር እና መጀመሪያው ጋስፕል ፎር ኤቭሪ ፐርሰን ይላል ወንጌል ለሁሉም ሰው ወንጌል ያልሰማ ሰው እንዳይ ነው በጣም በሚገርም ሁኔታ አንዱ ያየ ነው ምንድን ነው ወንጌል ያልሰሙ ሰዎች ቁጥር እየጨመረ እየሄደ ነው ብዙ ወንጌል ሳይሰሙ እየቀሩ ያሉ ሰዎች የዓለም ህዝብ ቁጥር እያደገ ነው በተለይ እንደ ትልልቅ የሆኑት እንደ ህንድ ያሉ ሀገሮች አራት ቢሊዮን ምናምን ፖፕሌሽን ያላቸው ወንጌል ያልሰሙ ሰዎች ቁጥር እየበዛ እየጨመረ ነው በዛው መጠን ወንጌልን የማድረሱ ጥረት ማደግ አለበት ይሄ ወንጌል ለሁሉም ሰው የሚለው ትልቁ አንደኛው ትኩረት ኤሪያ ነው ስለዚህ እኛስ ሀገር እንደ ወንጌላያን አማኞች ማሰብ ያለብን ወንጌልን መቀበል አለመቀበል የእያንዳንዱ ድርሻ ነው ግን ቢያንስ ሁሉም ሰው የክርስቶስን የማዳን ወንጌል የመስማት እድል ያስፈልገዋል ቢቀበልም ባይቀበልም ይህን የማድረስ ተልእኮ ደግሞ የተሰጠው ለቤተ ክርስቲያን ነው ስለዚህ ሚዲያዎቻችንም ሆኑ ባገኘነው አጋጣሚ በሁሉም መንገድ ተጠቅመን ወንጌልን ለሁሉም ማድረስ ሁለተኛው ደቀ መዝሙር አድራጊ ቤተ ክርስቲያን በሁሉም ህዝብና ስፍራ የሚል ነው ዲሳይፕል ሜኪንግ ቸርች ፎር ኤቭሪ ፒፕል ሰው ወደ ጌታ ከመጣና ካገኘ ጌታ ጋር ከተዋወቀ በኋላ ልክ ጻን ልጅ ተወልዶ በቃ ደግ ብሎ ሜዳ ላይ አይጣልም የሚያሳድገ ያስፈልገዋል ስለዚህ ያ የሚያምኑት ሰዎች ደግሞ ደቀ መዝሙር የሚሆንባቸው ጌታን የሚያውቁባቸው የሚያድጉባቸው በአካባቢያቸው ሊሄዱባቸው የሚችሉ አጥቢያዎች ቤተክርስቲያኖች አሉ ወይ የሚለው ነው ሁለተኛው ስለዚህ በቃሊዎት ስትራቴጂም ቁጥራችን እጥፍ እናደረጋለን ስንል ከዛ ጋር አብሮ የሚሄደው ደቀ መዝሙር የሚያደርጉ የሚያሳድጉ የሚንከባከቡ አጥቢያዎችም አብሮ ማደግ አለባቸው ለዚህ ነው እያንዳንዱ አማኝ አንድ ሌላ አማኝ አምጣ ያል እያንዳንዱ አጥቢያ ሌላ አንድ አጥቢያ ይትከል የምንለውም ለዛ ነው በሚቀጥሉት በሰባት ዓመት ውስጥ ያል ነው ለምንድን ነው ወደ ጌታ የሚመጡ ሰዎች የሚያመልኩበት ደቀ መዝሙር የሚሆኑበት አገልግሎት የሚያገኙበት አጥቢያዎች ደግሞ ያስፈልጋሉ ያንን ደግሞ እያንዳንዱ አጥቢያ መትከል መቻል አለበት አንዳንድ አጥቢያዎች አሉ እዚህ አዲስ አበባ ውስጥም ያሉ ከውጭም ያሉ በአመት አንድ ሁለት የሚተክሉ አሉ አንዳንዱ ቦታ ቀላል ነው አጥቢያ መትከል አንዳንዱ ቦታ እንኳን አጥቢያ አንድም ሰው ወደ ጌታ ማምጣት የሚከብድባቸው ቦታዎች ይኖራሉ እሱ እናቃለን ግን አቨሬጅ ቢያንስ አንድ አጥቢያ ሌላ አንድ አጥቢያ አቭሬጅ ሁለት ሶስት የሚተክሉ ስላሉ ብንሄድ በየቦታው ወንጌል የቤተ ክርስቲያን የሌለባቸው ቦታዎች ላይ ቤተ መትከል እነዛ ቤተ ክርስቲያኖች ደግሞ ጤናማ አማኞችን የሚያፈሩ እንዲሆኑ ነው ሌላው ሶስተኛው ክርስቶስን የሚመስሉ አገልጋዮች በሁሉም ቤተ ክርስቲያንና የስራ ዘርፍ እንግዲህ ቤተ ክርስቲያን መሪዎች አሏት እያንዳንዱ ቤተ ክርስቲያን ውስጥ ያለው መሪዎች ደግሞ ክርስቶስን የሚመስሉ እንዲሆኑ ማብቃት ይሄ ከፍ ያለው የመሪዎች ስልጠናን የሚመለከት ነው እና ክርስቶስን የሚመስሉ ክርስቶስን የሚከተሉ አይነት መሪዎችን ማፍራት ለቤተ ክርስቲያን ብቻ አይደለም የትኛውም ሴክተር ላይ ይሁኑ አማኞች እስከሆኑ ድረስ በተሰጣቸው ኃላፊነት ይሰራሉ ግን በዛ ቦታ የክርስቶስን ማንነት የሚገልጥ ባህሪ ያላቸው ህይወታቸው የተቀየረ ታማኞች በጽድቅ የሚሰሩ የማያጭበረብሩ የማያታልሉ እና በቃ ህይወታቸው ልዩ የሆነ የክርስቶስ መልእክተኞች እንደሆኑ የሚያሳውቁ ሰዎች በየሴክተሩ ደግሞ ማፍራት ያስፈልጋል ሌላው እንግዲህ የእግዚአብሔር መንግስት የጽድቅ ነገር በምድር ላይ እንዲነክስ ይሄ ክፋቱ ኃጢአቱ በጣም የሚያሰቅቅ ነገር እየበዛ ነው በምድር ላይ የኃጢአቱ ክፋቱ እና በዚህ ጨለማ ውስጥ ብርሃን የሚያበሩ ሰዎች ከሌሉ አለም በጣም አደገኛ ሁኔታ ላይ እየሄደች ነው ፍኮርስ ይሄ የባሰ እንደሚሄድ እናውቃለን ግን ቢያንስ የእግዚአብሔርን መንግስት ነገር የጽድቁን ነገር የሚያሳዩ ሰዎች እንዲኖሩ ነው የሚፈለገው ይሄ ቤተ ክርስቲያን ከምታስበው ነገር ጋር በጣም የተገናኘ እንደሆነ ነው ያየሁት ጥሩ እንግዲህ ሰፋ ያለ ገለጻ የሰጠህን በእርግጥም ደግሞ ወቅታዊ ነው የወንጌል ጉዳይ አሳሳቢ ነው የቤተ ክርስቲያን አባል ሳይሆን ደቀ መዝሙር የሆነ ዜጋን ተከታይን ማፍራት ትልቅ ነገር ነው እና የአሁኔ ወቅቷ ቤተ ክርስቲያን ያለችበትን ሁኔታ አሳሳቢ ነገር የሚያሳይ ነው እንደው በመጨረሻ ዶክተራውን ወደ ውይይታችን ማጠቃለያ ላይነን እና ቤተ ያው አሁን ያለችበት ዘመን አለ የሉላዊነቱ የግሎባላይዜሽን ዘመን አለ ከዛ መውጣት አትችልም ግን ራሷን መከላከል ትችላለች እንደው የሚተላለፍ መልእክት እንደው ከዚህ ጋር ተያይዞ መተላለፍ አለበት የምትለው ነው በውስጥ ያለው መልእክት ስ እንደ መውጫ እንጠቀም ጥሩ ሀሳብ ነው እንግዲህ ቅድም ያልኩትን ሀሳብ ጠቅለላ አርገን ስናየው እኛ እንደ ቤተ ክርስቲያን እንደ ቃሌዎትም ይሁን እንደ ኢትዮጵያ ወንጌላውያን አማኞች የሆነ አይላንድ ላይ እንዳለን ሳይሆን አለም አቀፍ ቤተ ክርስቲያን አካል እንደሆን አርገን ማየት አለብን እና አንድ እንትኑ ላይ ማሳየት የምንችለው ግራፍ አለ እና በ ዜሮ በአውሮፓውያን አቆጣጠር አብዛኛው አማኝ የነበረው በአውሮፓና ሰሜን አሜሪካ ነበር ያኔ ብዙ ሚስዮናውያን ከዛ ከምዕራቡ አለም መጥተው እኛ ጋር ወንጌል ሰብከዋል አንዳንዶች ህይወታቸውን ሁሉ እዚህ ሰውተዋል ለወንጌል ብለው መጥተው በተለያየ አለም ዙሪያ ይዞሩ ነበረ እና ያኔ አፍሪካ ያለው ኢቫንጀሊካል የምንለው ቸርች ወንጌላውያን በጣም ትንሽ ነበርን። ኦፍኮርስ ሌሎች ክርስትና ቀደም ብሎ የገባ ቢሆንም ከዛ ሁለት 2000 እያለ ሲሄድ በሰሜን አሜሪካ እና በአውሮፓ ያለው ቤተ ክርስቲያን አማኙ እየቀነሰ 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 እየሄደ ነው እና በጣም እየቀነሰ በደቡብ ደግሞ ያለ ነው አፍሪካ ላቲን አሜሪካ የወንጌላያን ቁጥር እየጨመረ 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 ነው የሚሄደው እና በሀያ 50 አብዛኛው ትልቁ የወንጌላያን አማኞች የሚገኙበት ኮንቲኔንት አፍሪካ ነው ተብሎ ይታሰባል ከአፍሪካ ደግሞ ኢትዮጵያ በጣም ትልቅ ቦታ ያላት ነው የምትሆነው ስለዚህ እግዚአብሔርን ለዛ ልናመሰግን ያስፈልጋል ሌላ ቦታ ቤተክርስቲያን አንዳንዴ ብዙ ጊዜ የምናስበኛ ኢኮኖሚ ችግር ምናምናምኑ ላይ ነው የምናስበው ግን ወንጌል ደግሞ ፍሬያማ ሆኖ ብዙዎቹ ወደ እግዚአብሔር መንግስት መግባታቸው ይሄ ኮምድራዊ ሀብት ብልጽግና ሁሉ የሚያልፍ ነው ዘላለማዊውን ነገር እግዚአብሔር ስለሰጠ ልናመሰግን ይገባል ግን ከምዕራባውያን መማር ያለብን ነገር የምንኩራራበት ነገር አይደለም ይሄ ዛሬ አለን የምንለው ነገር ነገር ሊጠፋ ይችላል የሚቀጥለው ጄኔሬሽን ወጣቱ ልጆች ላይ ካልሰራን በስተቀር እውነተኛውን ወንጌል ካላስጨበጥን እውነተኛ ደቀ መዛሙርት ካላፈራን የሚቀጥለው ጄኔሬሽን ይህንን የወንጌል ተልኮ ይዞ ካልተነሳ በስተቀር የእኛም እያደገ ያለው ቤተክርስቲያን ዲክላይን ሊያደረግ ይችላል ሁለተኛ የአጥቢያ ብዛት የቸርች ብዛት በየኮርነሩ በየሰፈሩ ውስጥ ሁሉ ቸርች በቸርች ልንሆን እንችላለን ግን ምን አይነት ቸርች ናቸው ጤናማ ቸርች ናቸው ወይ እውነተኛ ክርስቶስ ወንጌል ይሰበካል ወይ የሚሰበከው ክርስቶስ ነው ወይ ሙሉ የሆነው የእግዚአብሔር ቃል ነው ወይ መጠየቅ አለብን አለዛ ቸርች በጣም ሜዳውን ሁሉ ሞልቶት እውነተኛ ክርስቶስ የሚያውቃቸው ይህን የሚላቸው መመናን ግን ከሌሉበት ቁጥር እንጂ እውነተኛ ለውጥ ሊሆን አይችልም ስለዚህ ይህንን ስናስብ እኔ ማስተላለፍ የምፈልገው መልእክት ሀላፊነት አለብን ይሄ ወንጌል ሳይበረዝ ሳይከለስ የሚቀጥለው ትውልድ እንዲተላለፍ ቤተክርስቲያን በእድገቷ እንድትቀጥል ሁለተኛ ወንጌል ብዙ ዋጋ ተከፍሎበት እኛ ጋር እንደመጣ ሁሉ እኛ ደግሞ ወደ ሌላው ዓለም ወንጌልን ይዘን የመሄድ ግዴታ አለብን አሁን በቃሊዮት ወደ ሰላሳ የሚሆኑ ያህል ሚሽነሪዎች ከሀገር ውጭ ልከናል ይሄ በጣም ትንሽ ቁጥር ነው ወደፊት ማደግ አለበት ወንጌል በጣም አስቸጋሪ ወደሆነባቸው አገሮች ሁሉ በተለያየ ሙያም ይሁን በተለያየ ስራ ሄዱ የእኛ ሀገር አማኞች ባሉበት ቦታ ራሳቸውን እንደ ሚስዮን አርገው መቁጠር አለባቸው የዳኑበትን ወንጌል ለሀገራቸው ሰው ብቻ ሳይሆን ለሌላውን ማካፈል ሌሎች ዋጋ ከፍለው እኛ ጋር ወንጌል አምጥተው ነው እንዲሰፋችው እኛ ደግሞ ለሌሎችን መትረፍ አለብንና ይሄን የወንጌል ኃላፊነታችንን እንድናስብ ለዛም እንድንሰራ ያስፈልጋል ሌላው ወጣቶችና ልጆች ላይ እንድንሰራ ያስፈልጋል በቁጥር ብቻ አሁን ወንጌላያን አማኞች ቁጥራችን እየጨመረ ነው ስንት እንደሆነ እንግዲህ ወደፊት በቁጥር ኤግዛክት ቁጥሩን የምናውቀው ይሆናል ግን እንዲሁ አለን በምንለው ቁጥር ሳምታይምስ ኤግዛጅሬትድ የሆነው ቁጥር ላይ መተማመን ያለብን አይመስለኝም ዋናው ትኩረታችን እውነተኛ የክርስቶስ ደቀ መዛሙርት የሆኑት ነው ወይ የክርስቶስን ወንጌል ገብቶታል ወይ ሰው አንደኛ በተለይ ወንጌል ወደ ሁለተኛ ሶስተኛ ትውልድ ሲሄድ አባቴም ወንጌላዊ ነበር አማኝ ነበር እኔም አማኝ ነኝ ብሎ አስዩም አርጎ ህይወቱ ግን ከክርስቶስ ህይወት እየተፋታ አይነት ሕይወት የሚኖረውን ሁሉ አማኝ ብለን መቁጠር አንችልም የእያንዳንዱ ፐርሰናል ዲሲዥን ነው ስለዚህ ይሄ ነገር መቀጠል አለበት በተለይ ደግሞ እንደኛ ቤተክርስቲያንም ትኩረት የሰጠ ነው ልጆችና ወጣቶች ላይ መስራት አለብን ነው አብዛኛው የሀገራችን ህዝብ ወጣት ነው ልጅ ነው እዚህ ላይ ወንጌልን አጥብቀን ከሰራን የክርስቶስን አዳኝነት ከሰራን ወጣቶች በክርስቶስ ፍቅር የተከታጠሉ ከሆኑ ወንጌሉ ከገባቸው ወንጌልን የሚያደርሱ ከሆኑ በጣም ብዙ መቃብታለን እዛ ላይ መስራት አለብን ሌላው ቅድም እንዳልኩት የወንጌል ስራ የወንጌላውያን የፓስተሮች ምናምን ነው ብሎ ማሰብ መተው አለብን ሁሉም ወንጌል ሰባኪ ነው ሁሉም ባለበት የክርስቶስ ወንጌል የክርስቶስን ማንነት ገላጭ ነው ብለን ካስብን ሁሉም በየትኛውም መስኪሁን እኔ እዚህ ያለሁት የክርስቶስ ወኪል ሆኜ ነው ስራዬ ሙያዬ ሌላ ነው እሱም በፌስፉሊ መስራት ያስፈልጋል ግን በዛ ስፍራ ክርስቶስን ማሳየት አለብኝ ለክርስቶስ መመስከር አለብኝ ካልን ይሄ ተልኳችን ከተወጣን ቤተ ክርስቲያናችን እግዚአብሔር ፈቅዶ ክርስቶስ ካልተመለሰ ሌላ መቶ ዓመት ቢቀጥል ትቀጥላለች እድገቷን? እዚህ ላይ ግን ፌል ካረግን ከመቶ ዓመት በኋላ ዲክላይን የሚያደረግ ቤተክርስቲያን ይኖረናል ማለት ነው በእነዚህ ጉዳዮች ላይ ተክተን እንድንሰራ አደራ ለማለት ነው ወደው እንግዲህ እንደ ህይወት ቲቪም እንደ ቤተ ክርስቲያንም በእነዚህ ጉዳዮች ላይ ትኩረት ሰተን መስራት እንዳለብን አስባለ ወንጌል ላይ የወንጌል ተልኮ የዲሳይፕል ደቀ መዝሙር የማድረግ ላይ እና ጤነኛ ቤተ ክርስቲያን ምን ትመስላለች አንድ ቤተ ክርስቲያን የሚባለው ምን ምን ሲኖራት ነው ምን ስትሰራ ነው አንዳንድ ጊዜ ምን ይሆናል አንዳንድ መሪዎች ወደ መሪነት ሲመጡ በእኔ መሪነት ዘመን አዲስ ህንፃ ማሰራት ነው ብለው ዋና ትኩረታቸው እሱ ሊሆን ይችላል ኦር ደግሞ ሙዚቃው ማሻሻል ኦር እነዚህ ሁሉ ጥሩ ናቸው ግን ዋና ደግሞ የተጠራንበት ተልከዋል እነዚህን ነገሮች በግልጽ ማሳየት ሁላችንም ወደ ነዛ ላይ ትኩረት ሰተን እንድንሰራ ካደረግን እግዚአብሔርም የሰጠን ኃላፊነት እንወጣለን ሁለተኛ ደግሞ ከሀገራችን አልፈን ከኛ አልፈን ለአለም ደሞኛም ማስተዋጽኦ ግሎባል ቸርች ውስጥ የራሳችን ሚና ለመጫወት እንችላለን የሚል እምነት አለኝ ይሄን ነው መጨመር መፈልገው ሰፊ በጣም ትልቁም ነገር የሚጨበጥበት ነው ከልብ እንግዲህ ከሰማን ውደ ህይወት ቲቪ ተከታታዮች እንግዲህ የዛሬው ወቅታዊ እንግዳይ የወቅቱ የኢትዮጵያ ቃሌዎት ቤተክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ ነበረ እንግዲህ አንተን በተመልካቾቻችን በህይወት ቲቪ ቤተሰቦች እንዲሁም ደግሞ በዝግጅት ባልደረቦች ስም አመሰግናለው እንግዲህ እኛ በዚሁ እንሰናበታለን እስከ ሳምንት መልካም ሳምንት እንመኝላችኋለን መልካም ክረሙ